ወደ Mesob ስኩልስ የዩቲዩብ ቻናል እንኳን ደህና መጡ። በዚህ ቪዲዮአችን ቤዚክ የሚባሉትን የአኒሜሽን ፕሪንሲፕሎች በጥልቀት እናያለን። በቀጣይ ቪዲዮዎች እነዚህን ቤዚክ ፕሪንሲፕሎች አፍተር ኢፌክት ሶፍትዌር ላይ እንዴት አፕላይ ማድረግ እንደምንችል እናያለን። ምንም አይነት ኮንተንት እንዳያመልጣችሁ ይህንን ቪዲዮ ላይክ፣ ሼር እና ኮሜንት በማድረግ እንዲሁም ቻናላችንን ሰብስክራይብ በማድረግ ቤተሰብ ይሁኑ። ዛሬ የምናያቸው ቤዚክ ፕሪንሲፕሎች ማንኛውንም ነገር አኒሜት ስናደርግ ማስተዋል ያለብን ነገሮች ናቸው። እነዚህን 12 ቤዚክ የአኒሜሽን ፕሪንሲፕሎች ስራችን ላይ መጠቀማችን አውትፑታችንን ሪያሊስቲክ እና ፐርሰናሊቲ እንዲኖረው ያግዘናል። እነዚህን ፕሪንሲፕሎች ለዓለም ያስተዋወቁት ኢሉዥን ኦፍ ላይፍ በሚባል መጽሐፋቸው የሚታወቁት የ2D አኒሜተሮች ሆሊ ጆንሰን እና ፍራንክ ቶማስ የሚባሉት ሰዎች ናቸው። የመጀመሪያው ፕሪንሲፕል ስኳሽ ኤንድ ስትሬች ነው። ይሄ ፕሪንሲፕል አንድ ነገር አኒሜት ሲደረግ ወይም ሙቭ ሲያደርግ የሚፈጠረውን የቮሊዩም ወይም ደግሞ የዌይት ቼንጅ ሲሙሌት የምናደርግበት ነው። ይህን አይነት ኢፌክት የምንጠቀመው ኦብጀክታችን ሙቭ ሲያደርግ ሼፑን ኤክስፓንድ እና ኮምፕረስ በማድረግ የሚፈጠር ኢሉዥን ነው። ይሄ የስኳሽ ኤንድ ስትሬች ፕሪንሲፕል ዋነኛ ከሚባሉት የአኒሜሽን ፕሪንሲፕሎች መካከል አንዱ ነው። ምክንያቱም አንድ ነገር ሙቭ ሲያደርግ ከግራቪቲ ጋር ያለውን ሪሌሽንሺፕ የምናሳይበት ቴክኒክ ነው። ይህንን ፕሪንሲፕል የተለያዩ ኤለመንቶች ላይ አኒሜት ስናደርግ ልንጠቀመው እንችላለን። ለምሳሌ የአይን ብሊንኪንግ ስንሰራ፣ ካራክተራችን ሰርፕራይዝድ ወይም ስኬርድ ሲሆን፣ እነዚህ ኮንዲሽኖች ላይ ይህንን ፕሪንሲፕል ብንጠቀመው ሴንስ ኦፍ ሪያሊቲ በደንብ አድርገን ለኦዲየንሳችን ማሳየት እንችላለን። ሁለተኛው የአኒሜሽን ፕሪንሲፕል አንቲሲፔሽን ነው። አንቲሲፔሽን በቀጣይ ሰከንዶች ላይ የሲኑ ዋነኛ አክሽን እንደሚፈጠር የሚያሳይ አመላካቻችን ነው። አኒሜተርስ ዋናው አክሽን ከመፈጠሩ በፊት ትንሽዬ ዋናውን አክሽን እንዲፈጠር የሚያደርጉ ነገሮችን ከፊት ያስገባሉ። ይሄ ደግሞ አሪፍ የሚባል አኒሜሽን ከመፍጠሩም ባለፈ ኦዲየንስ ለኔክስት አክሽን ዋና ለሚባለው አክሽን ፕሪፔርድ እንዲሆን ያደርጋል። ለምሳሌ ይህንን የአኒሜሽን ኤግዛምፕል ብናየው እያንዳንዱን አክሽን ከማድረጉ በፊት አንቲሲፔት ያደርጋል። ለምሳሌ ቴኒሱን ከመምታቱ በፊት ካያችሁት ራኬቱን ወደ ኋላ በመለጠጥ ፓወርፉል የሆነ ሾት እንደሚያደርግ ያሳያል። የቦክሱም ላይ በተመሳሳይ ቦክስ ከመማታቱ በፊት እጁን ወደ ኋላ ሲያደርግ እናየዋለን። ያለ እነዚህ አንቲሲፔሽኖች ያየነው አኒሜሽን ደል ነው የሚሆነው ወይም ደግሞ ቢሊቨብል ሊሆን አይችልም። ስለዚህ ኢነርጂውን ማች የሚያደርግ አንቲሲፔሽን አኒሜሽኖቻችን ላይ መጠቀም የሚያዋጣ ነገር ነው። ሶስተኛው ፕሪንሲፕል ፎሎ ትሩ እና ኦቨርላፒንግ ይባላል። ይህ አዲንግ ሙቭመንት አፍተር አን አክሽን ቱ ክሪኤት አ ሴንስ ኦፍ ሪያሊዝም ብለን ልንረዳው እንችላለን። ፎሎ ትሩን እንመልከት። አንድ ሙቭ የሚያደርግ ነገር ሲቆም ቀጥታ ዳይሬክትሊ አይቆምም። ይሄ ማለት ልክ ሲቆም የሚያሳየው ፕሮፐርቲ አለ ማለት ነው። ፎሎ ትሩ የአንቲሲፔሽን ተቃራኒ። አንቲሲፔሽን ከአክሽኑ በፊት የሚደረግ ሲሆን ፎሎ ትሩ ግን ከአክሽኑ በኋላ የሚደረግ መሆኑን ተቃራኒ ያደርጋቸዋል። ኦቨርላፒንግ ደግሞ ሁለትና ከዛ በላይ በሆኑ አኒሜት በሚያደርጉ ኤለመንቶች መካከል ያለ የታይም ኦፍሴት ነው። ይሄ ኦቨርላፒንግ በሁለት ኮንቲኒየስ በሆኑ ኤለመንቶች መካከል እንደ ጭንቅላትና እንደ ቦዲ አኒሜሽን ወይም አንድ ቦዲ ላይ ያሉ የተለያዩ ፓርቶችን አኒሜት ስናደርግ የምንሰጠው የታይም ላፕስ ሊሆን ይችላል። ወይም በቀላሉ ኦቨርላፒንግን the time delay between elements in animation ልንለው እንችላለን። ይሄ የታይም ዲሌይ ጥሩ የሆነ ሴንስ ኦፍ ሪያሊቲን ለአኒሜሽናችን ይሰጥልናል። ፎሎ ትሩ እና ኦቨርላፒንግ ፕሪንሲፕሎችን አኒሜሽኖቻችን ላይ ስንጠቀም ሪያሊስቲክ እና ሞር ዳይናሚክ የሆነ ፍሉይድ የሆነ አኒሜሽን እናገኛለን። አራተኛው ፕሪንሲፕላችን ደግሞ አርክስ ነው። አኒሜት ስናደርግ አኒሜት የምናደርጋቸውን ቪዥዋል ኤለመንቶች ስትሬት ላይን ፎርማት አኒሜት ከማድረግ ከርቭድ ላይን ፎርማት አኒሜት ማድረጋችን ናቹራል ሙቭመንትን አድሄር ሊያደርግልን ይችላል። ሁሉም ነገር በሚባል ሁኔታ ሙቭ የሚያደርግ ነገር ሁሉ የሚከተለው ትራጀክተሪ አርክ ወይም ከርቭድ የሆነ ስለሆነ
ይህንን ከርቭድ የሆነ ስትራክቸር አኒሜሽናችን ላይ ስንጠቀም ሞር ሪያሊስቲክ ወይም ናቹራል የሆነ ሙቭመንት ሉክ ይኖረናል። የአኒሜሽን ፕሪንሲፕል ደግሞ ስሎው ኢን ስሎው አውት ነው። ማንኛውም ነገር ሙቭ ሲያደርግ ኮንስታንት ስፒድ ይዞ አይደለም። አክሰለሬት የሚያደርግበት ታይም ይኖራል፣ ዲክሰለሬት ደግሞ የሚያደርግበት ታይም ይኖራል። ይህንን ሴንስ ኦፍ አክሰለሬሽን ሶፍትዌሮቻችን ላይ ኢዚ ኢን እና ኢዚ አውት እያደረግን ናቹራል የሚባለውን የሙቭመንት ታይፕ ሲሙሌት ማድረግ ይኖርብናል። ሞር ፍሬሞችን አት ኤንድ እና አት ቢጊኒንግ ላይ ማስቀመጥ እንዲሁም መሃል ላይ ያሉትን ፍሬሞች ቁጥር በማሳነስ ይህንን ዲክሰለሬሽን እና አክሰለሬሽን ኢፌክት ማስተካከል እንችላለን። በተጨማሪም ሶፍትዌራችን ላይ አፍተር ኢፌክትስ ላይ ቫልዩ ግራፍ እና ስፒድ ግራፍን በመጠቀም ይህንን ኢዚ ኢን እና ኢዝ አውት ወይም ስሎ ኢን እና ስሎ አውት ፕሪንሲፕልን በደንብ አፕላይ ማድረግ እንችላለን። ስድስተኛው ፕሪንሲፕላችን ታይሚንግ ነው። አኒሜሽኑ በሚጀምርበትና በሚያልቅበት መካከል ያሉት ነምበር ኦፍ ፍሬምስ የአኒሜሽኑን ስፒድ አፌክት ያደርጉታል። ስሎወር ስፒድ ኦፍ አኒሜሽን ከፈለግን በሁለቱ መካከል ያሉትን ነምበር ኦፍ ፍሬምስ ብዙ ማድረግ ይኖርብናል። በተቃራኒው ፋስተር የሆነ አኒሜሽን የምንፈልግ ደግሞ ከሆነ በሁለቱ የአኒሜሽን ፖይንቶች መካከል ያሉትን ነምበር ኦፍ ፍሬምስ በጣም ትንሽ ማድረግ ይኖርብናል። ሰባተኛው ፕሪንሲፕላችን ደግሞ ሰከንደሪ አክሽንስ ናቸው። እነዚህ አክሽኖች ዋነኛውን አክሽን ሰፕሊመንት የሚያደርጉ ወይም ኢንሃንስ የሚያደርጉ ናቸው። ለምሳሌ ወክ በምናደርግበት ጊዜ እግራችን ብቻ አይደለም የሚንቀሳቀሰው። የእግራችንን እንቅስቃሴ ተከትለው ጸጉር ካለን ጸጉራችን፣ ልብሳችን፣ እጃችን ኤኒ ሰከንደሪ የሚባሉት ነገሮች ይንቀሳቀሳሉ። ይሄ ሰከንደሪ አክሽን የሚባለው የአኒሜሽን ቴክኒክ የእነዚህን ሰከንደሪ ኤለመንቶች ሙቭመንት ሲሙሌት የምናደርግበት ፕሪንሲፕላችን ነው። ይሄ ደግሞ ሪል ላይፍ ላይ ያለውን ሙቭመንት ኢሚቴት እንድናደርግ ይረዳናል። ስምንተኛውን የአኒሜሽን ፕሪንሲፕል ኤግዛጀሬሽን እንለዋለን። ኤግዛጀሬሽን አንድ አክሽን ላይ ኢንፈሲስ እንዲኖር ድራማቲክ ሉክ የምንጨምርበት ቴክኒክ ነው። የምንጨምረው ኤግዛጀሬሽን ግን ሲኑ ላይ ኢነርጂ ለመጨመር ወይም ድራማቲክ የሆነ ሰርፕራይዝ ሉክን ለመፍጠር ይሆናል። በምንጠቀምበት ጊዜ ግን መብዛቱ ከጥቅሙ ይልቅ ጉዳቱ ያመዝናል። ዘጠነኛው ፕሪንሲፕላችን ደግሞ ስቴጂንግ ነው። ስቴጂንግ የኦዲየንሳችንን አቴንሽን ዋና ወደ ተባለው የሲኑ ፎካል ፖይንት የምንመራበት ቴክኒክ ነው። የሲን ሴቲንጋችን፣ የካራክተራችን ፕሌስመንት እንዲሁም የባክግራውንድ አመራረጣችን መፍጠር ለምንፈልገው ስቴጂንግ በጣም ወሳኝ ናቸው። የስቴጂንግ ዋነኛ ጥቅሙ ለኦዲየንስ ማሳየት የምንፈልገውን ነገር ያለምንም አምቢጊቲ እና በክላሪቲ ማሳየት ለመቻል ነው። አስረኛው ፕሪንሲፕላችን ስትሬት አሄድ እና ፖዝ ቱ ፖዝ ፕሪንሲፕል ነው። እነዚህ ሁለት ቴክኒኮች ፍሬም ባይ ፍሬም አኒሜሽን ላይ የምንጠቀማቸው ቴክኒኮች ሲሆኑ ስትሬት አሄድ አኒሜሽን ላይ የአኒሜሽኑን ታይምላይን በመከተል ፍሬሞችን እንደየታይማቸው የምናስቀምጥበት ቴክኒክ ሲሆን፣ በተቃራኒው ፖዝ ቱ ፖዝ ግን የመጀመሪያውንና የመጨረሻውን የአኒሜሽን ፖይንቶች እንደ ሪፈረንስ ወስደን መሃል ያሉትን ፍሬሞች የምንሞላበት ቴክኒክ ነው። ፍሉይድ እና ሞር ሪያሊስቲክ የሆኑ አኒሜሽኖችን ለመስራት ስትሬት አሄድ ቴክኒክ ሲመረጥ፣ የካራክተሮችን ኢሞሽን ለመግለጽ በምንፈልግበት ጊዜ ደግሞ ፖዝ ቱ ፖዝ ላይ ተነስተን መሃል ያሉትን ፍሬሞች መሙላት እንችላለን። ይህ ጥሩ ውጤት ያስገኝልናል። አንደኛው ፕሪንሲፕል ሶሊድ ድሮዊንግ ነው። ይህ ሶሊድ ድሮዊንግ አኒሜት የምናደርጋቸው ኤለመንቶች 3D ስፔስ ላይ ሙቭ የሚያደርጉ መሆናቸውን የምናሳይበት ቴክኒክ ነው። እየሰራን ያለነው 2D አኒሜሽን እንኳን ቢሆን 2Dውን ወደ 3D ሲሙሌት ማድረግ ይኖርብናል። ይሄ የሪያሊቲን ሴንስ ኦዲየንሳችን ላይ ኢምፖዝ ያደርጋል። 12ኛውና የመጨረሻው ፕሪንሲፕላችን አፒል ነው። የምንሰራቸው አኒሜሽኖች ለኦዲየንሱ አፒሊንግ መሆን አለባቸው። ይሄ ማለት ኢንትረስቲንግ ኔቸር ሊኖራቸው ይገባል ማለት ነው። አንድ አኒሜተር ኤስቴቲክ ቫልዩ ሊኖረው ይገባል። ይህንን ኤስቴቲክ ቫልዩ ከምናመጣባቸው መንገዶች አንደኛውና ዋነኛው ካራክተራችንን ዲዛይን ስናደርግ አፒሊንግ እና ሪሌተብል በሆነ መንገድ መሆን አለበት። እነዚህን ቤዚክ ፕሪንሲፕሎች አፍተር ኢፌክትስ ሶፍትዌር ላይ እንዴት አፕላይ ማድረግ እንደምንችል በሚቀጥሉት ቪዲዮዎች እንመለከታለን። አድቫንስድ የሆኑ የኤዲቲንግ እና የአፍተር ኢፌክትስ ሞሽን ዲዛይን ኮርስ በሜሶብ በኦንላይን እና በአካል ለመማር ከዚህ በታች ባለው ስልክ ይደውሉልን።